ትናንትና አዲሱ የ2015 የትምህርት ዘመን በይፋ በመላው ኢትዮጵያ በሁሉም ትምህርት ቤቶች ተጀምሯል። ተማሪዎች ወደ ትምህርት ቤት መሄድ ጀምረዋል። በትክክል ተማሪዎች ያው ወደ ትምህርት ቤት ይሄዱ እንጂ ተማሪዎች የሚያጋጥሟቸው ትልቅ ፈተናዎች አንዱ በትምህርት ቤቶች አካባቢ የሚከናወኑ አዋኪ ድርጊቶች ናቸው። እንግዲህ እነዚህ አዋኪ ድርጊቶች ተማሪዎችን ለተለያዩ የጤና የስነ ልቦናና ሌሎችም ጉዳቶች ሊዳርጉ የሚችሉ ናቸው። እንግዲህ በትምህርት ቤቶች ዙሪያ ብዙ ጊዜ እናስተውላለን። የጫት ቤቶች፣ የሺሻ ቤቶች እንዲሁም ደግሞ ተማሪዎችን ላልባሌ ነገር ሊዳርጉ የሚችሉ የተለያዩ አይነት በንግድ ስም የሚከወኑ አጓጉል ድርጊቶች አሉና እነዚህ ጉዳዮች ላይ እንግዲህ አዲስ አበባ ትምህርት ቢሮ እነዚህን ለመከላከል እየሰራ መሆኑን አስታውቋል። እውነት ነው። የትምህርት ቤቶች ከአዋኪ ድርጊቶች ከብዙ ነገሮች ነፃ በሆነ ለተማሪዎች ምቹ በሆነ አካባቢ መከፈት እንዳለባቸው ይታወቃል። እንግዲህ የአዲስ አበባ ትምህርት ቢሮ እንዳለው ይህንን ለመከላከል የሚያስችል ረቂቅ ሕግ በሀገር አቀፍ ደረጃ እየተዘጋጀ መሆኑን የትምህርት ቢሮ ኃላፊው ዶክተር ዘላለም ሙላቱ ናቸው የተናገሩት። እንግዲህ ወይንሸት ደጀኔ ደግሞ በዚህ ጉዳይ ላይ ያሰናዳቸዋለን። እሱን እንከታተላለን። በ2015 የትምህርት ዘመን አዲሱ ስርዓተ ትምህርት በቅድመ አንደኛ ደረጃና በተመረጡ በአጠቃላይ ሁለተኛ ደረጃ ትምህርት ቤቶች እንደሚተገበር ይታወቃል። የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ለኢዜአ እንደተናገሩት በትምህርት ዘመኑ ከመማር ማስተማሩ ባሻገር የትምህርት ቤቶችን አካባቢ ትኩረት ያደረጉ ተግባራት ይከናወናሉ ነው ያሉት። በዚህም በትምህርት ቤቶች አካባቢ የመማር ማስተማር ሂደቱን የሚያውኩ መጠጥ ቤቶችና መሰል ተቋማትን ተጽዕኖ የመከላከል ስራ በስፋት ይከናወናል ብለዋል። የስርዓተ ትምህርቱም ይዞ የመጣው አንዱ ዲፓርቸር ስነ ምግባር ላይ መሰራት አለበት። ግብረ ገብነት፣ የዜግነት ትምህርት፣ አዳዲስ ነገሮች አሉ። የስራና ክህሎት ላይ ትኩረት አድርገው እንዲሰጡ እንዲያስተምሩ ያደርጋል። ስለዚህ ስርዓተ ትምህርቱ የለወጠው አለ። የትምህርት ህግ ይዞት የሚመጣው አርቲክልስ ይኖራሉ። የእኛ ጥንካሬ ሲካተትበት ትምህርት ቤቶች ከአዋኪ ጉዳዮችን ነጻ፣ ተማሪዎቻችን ደግሞ በስነ ምግባር የታነጹ ምስጉን የሆኑ ትውልድ መገንባት እንችላለን የሚል ቁርጠኝነት አለን። የትምህርት ቤቶች አካባቢን ከአዋኪ ነገሮች በመከላከል በስነ ምግባር የታነጸ ትውልድ ለመፍጠር የትምህርት አመራሩ ግንዛቤ መውሰዱንም አብራርተዋል። መልካም ስብዕና ያላቸው ዜጎችን ለማፍራት የወላጆች፣ የትምህርት ተቋማትና መምህራንና ሌሎች አካላትን ተሳትፎና ድጋፍ ወሳኝ መሆኑንም አንስተዋል። ትምህርት ቤት ማለት እውቀት ብቻ የምትገበይበት አይደለም። ክህሎት ብቻ ይዘበት የምትወጣበት አይደለም። ከክህሎትና ከእውቀት ባለፈ አመለካከት መቀረጽ አለበት። መልካም ስንብዕና የተላበሰ ትውልድ መገንባት ያስፈልጋል። ዋናው ይሄ ነው። የፈለገ እውቀት ቢኖር፣ የፈለገ ችሎታ ቢኖር፣ የፈለገ ክህሎት ቢኖር፣ ስነ ምግባር ከሌለ ለዚች ሀገር ለቤተሰብም ለራስም አጠቅመም። ይሄ አስተሳሰብ በሁሉም የትምህርት አመራር ውስጥ እንዲገባ አድርገናል። ይህን አስተሳሰብ ለሁሉም የባለድርሻ አካላቶች መስጠት ያስፈልጋል። ፌዴራል መንግስት የምንጠብቀው አንዱ ትልቁ ነገር የትምህርት ህግ ይወጣል ብለን እናስባለን። የትምህርት ህግ ትምህርት ቤት ምን መሆን አለበት? ትምህርት ቤት አቅራቢያ ላይ የሚኖሩ ቢዝነሶች ምን አይነት መሆን አለባቸው? ምን ያህል መራቅ አለባቸው የሚለው እንደ ሀገር የተግባባንባቸው የተቸናቸው እንትኖች አሉ። ለሚኒስትሮች ምክር ቤት የቀረበ እንግዲህ የህዝብ ተወካዮች ምክር ቤት ህግ አድርጎ ሲያወጣለን ሁላችንም እንጠብቅ። አንዱ አቅም ይሆናል ብለን የምናስበው እሱ ነው። ግን በተቻለ አቅም ከሚመለከተው አካላት ጋር ስራዎች እየተሰሩ ነው። እሱን በበለጠ 2015 አጠናክረን መቀጠል እንዳለብን ተማሪም እንደ ተማሪ ትምህርት ቤት ውስጥ ስነ ምግባር መሰራት አለበት ብለን በልዩ ትኩረት የያዝነው አንዱ እሱ ነው። በትምህርት ቤቶች አካባቢ ያሉ አዋኪ ድርጊቶችን በተደራጀ መልኩ መከላከል የሚያስችል ረቂቅ ህግ በአገር አቀፍ ደረጃ መዘጋጀቱን ጠቅሰው ረቂቅ ህጉ ለሚኒስትሮች ምክር ቤት መቅረቡን ተናግሯል። ወንሸት እናመሰግናለን። እንግዲህ ከዚሁ ከትምህርት ጋር የተያያዘው ሌላኛውን ጉዳያችን በትራፊክ ዘገባችን ልናነሳ ወደናል። የ2015 የትምህርት ዘመን በትናንትናው ዕለት እንግዲህ ይፋ እንደተደረገ ይታወቃል። ይህንን ተከትሎ አብዛኞቹ ተማሪዎች ያው ክረምትን በረፍትን ያሳለፉት ተማሪዎች ወደ ትምህርት ገበታቸው መመለሳቸው በበጎነት ይታያል። ግን ደግሞ በተለይም አዲስ አበባ ላይ ለወራቶች በተወሰነ መልኩ ፋታ አግኝቶ የነበረው የትራፊክ እንቅስቃሴ አሁን መጨናነቅ እየተስተዋለበት እናያለን እና ይህንን ጉዳይ ነው ልናነሳ ይወደድ ነው። እንግዲህ በተለይ በተማሪዎች ወደ ትምህርት የሚገቡበትና የሚወጡበት የመግቢያና የመውጫ ሰዓት ላይ የትራፊክ መጨናነቆች እንዳሉ አስተውለናል። እንግዲህ
ሰዎች ወደ ስራ ለመሄድ ክረምቱን ከመይወጡበት ሰዓት ትንሽ ቀደም ብለው ለመውጣት ይገደዳሉ። አሁን ላይ ቀደም ብለው መውጣቱ ትራንስፖርቱን ማግኘት አስቸጋሪ ትራንስፖርት ማስተጋሪ ሆኗል። በተለይ ደግሞ ብዙ የትራንስፖርት አገልግሎት ሰጪ ታክሲዎች እንዲህ አይነት የትራንስፖርት አገልግሎት ሰጪ መኪኖች ወደ ልጆችን ተማሪዎችን ወደ ማመላለስ ስራ ደግሞ ይገባሉና ይሄም አለ። እንግዲህ ከዚሁ ጉዳይ ጋር በተያያዘ ተጨማሪ መረጃ እንዲሰጡን በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ዲቪዥን ኃላፊ የሆኑትን ኢንስፔክተር ሰለሞን አዳነን እዚህ ስቱዲዮአችን ጋብዘንላችኋል። ተመልካቾቻችን እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም። እንግዲህ እንደው ለመግቢያ ያክል ትምህርት ለመጀመር መጀመሩን ተከትሎ እንግዲህ በከተማው የተለያዩ የትራፊክ እንቅስቃሴዎች አሉና እነዚህ እንቅስቃሴዎች አሁን አዲስ አመት ላይ ነን፣ አዲስ የትምህርት ዘመን ላይ ነን፣ ምን ለውጥ እንጠብቅ? አሁን ከተማው ላይ እንደሚስተዋለው የትራፊክ መጨናነቅ በስፋት ይስተዋላል። አንዳንዱ በደንብ ትራፊክ የማሳለጥ እንቅስቃሴዎች በውል ባለመከናወናቸው ሌሎች ምክንያቶች ያነሷቸዋልና እስኪ ምንድናቸው ችግሮቹ? ምንስ ለውጥ እንጠብቅ? መልካም። እንግዲህ ያው አዲስ የትምህርት አመት ሲከፈት ተማሪዎች በረፍት ላይ ሆኖ የሚያነቡበት ጊዜ ወይም በመዝናኛ ጊዜ የሚያሳልፉት አብዛኛውን ጊዜ በቤት አካባቢ ነው። ትምህርት በሚጀመርበት ጊዜ ደግሞ አብዛኛውን ጊዜ ወደ ጎዳና ወይም ወደ ትምህርት ቤት ይወጣሉ ማለት ነው። ስለዚህ ከመደበኛው የትራፊክ እንቅስቃሴ የበለጠ የትራፊክ እንቅስቃሴ ይኖራል ማለት ነው። የተሽከርካሪ ምልልስም ይኖራል፣ የእግረኛ ምልልስም ይኖራል ማለት ነው። ስለዚህ ይህንን የትራፊክ ፍሰት ለማሳለጥ ደግሞ ቀደም ብለን ስራዎች እየሰራን ያለንበት ሁኔታዎች ነው ያሉ ማለት ነው። ምክንያቱም ከተማችን ላይ እንደምንመለከተው የትራፊክ መጨናነቆች ይበዛሉ ማለት ነው። ስለዚህ ጤናማ የሆነ የትራፊክ ፍሰት እንዲኖር ለማድረግ አንደኛ በመንገድ ዳር ያሉ ትምህርት ቤቶች ትልቅ አስተዋጽኦ አላቸው፣ የትራፊክ ፍሰቱን ለማወቅ ማለት ነው። እዛ አካባቢ ቀድመን ጥናት በማድረግ የትራፊክ አባሎችን በመመደብ እንዲሁም ደግሞ አጋዥ ኃይል የሚባሉት በጎ ፈቃደኞች በተመሳሳይም ደግሞ ከዚህ በፊት ሰልጥነው በትምህርት ላይ የነበሩ ግን በረፍት ላይ ያሉ የትራፊክ ፖሊሶችን በማስገባት እንዲሁም ደግሞ የትራፊክ ፖሊስ አባሎቻችንን ትኩረት አድርገው እንዲንቀሳቀሱ በማድረግ የትራፊክ እንቅስቃሴው ትናንትና የተሻለ ነበር ብሎ መውሰድ ይቻላል። ቀጣይም ደግሞ ምን መሆን አለበት የሚለውን ምክንያቱም በተማሪዎች መግቢያና መውጫ ሰዓት ላይ ትኩረት አድርገን በመስራት የትራፊክ ፍሰቱ የተሳለጠ እንዲሆን ለማድረግ ጥረቶች እየተደረጉ ነው። ነገር ግን በትራፊክ ፖሊሱ ብቻ ይሳለጣል ማለት አይደለም። ሁሉም የመንገድ ተጠቃሚ ለዚህ አስተዋጽኦ ማድረግ አለበት ማለት ነው። እግረኛውም፣ አሽከርካሪውም፣ ሁሉም ባለድርሻ አካላት ጤናማ የሆነ የትራፊክ ፍሰት እንዲኖር ሁሉም ኃላፊነታችን ልንወጣ ይገባል ማለት ነው። እንግዲህ ቀደም ብሎም አዲስ አበባ ይታወቃል የትራፊክ እንቅስቃሴው ምን አይነት ከተማ እንደሆነች፣ በጣም የምትጨናነቅ አይነት ከተማ ነች። እንደው ቀደም ሲል ስናነሳ ክረምቱ ላይ ትንሽ ፋታ ያገኘን ይመስላል ስንል ነበር፣ ግን ክረምትም ራሱ ይዞት የሚመጣው የትራፊክ መጨናነቅ እንዳለ ይታወቃል። አሁን ደግሞ ተማሪዎችም ወደ ትምህርት ቤት ሲወጡ እጅግ መጨናነቁ ሊብስ እንደሚችል ነው የሚገመተው እርስዎም እንዳነሱት እና ከዚህ ጋር በተገናኘ የአዲስ አበባ ትራፊክ ፖሊስ ደግሞ እየሰራቸው ያሉ ስራዎች ይኖራሉ። በተለይ አንድ ቀን ስራ አይደለም፣ አመቱን ሙሉ የሚቀጥል ነው እና ይህንን ለማሳለጥ በጥሩ ሁኔታ እንዲቀጥል ለማድረግ ምን ዝግጅት ተደርጓል? መልካም። መጀመሪያ ያው ከመደበኛ እቅድ በመነሳት ለዚህ ራሱን የቻለ እቅድ አዘጋጅተን ወደ ስራ የገባንበት ሁኔታ ነው ያሉ። ይህም ቅድም ስገልጸው እንደነበረው አንደኛ የትራፊክ መጨናነቅ ቦታዎች የት አካባቢ ናቸው፣ ትምህርት ቤቶች መጨናነቅ የሚበዛባቸው መንገድ ዳር ያሉ ትምህርት ቤቶች የት ናቸው የሚለውን ነገር በመለየት አጋዥ ኃይል ጋር ስራዎችን የመስራት ስራ ተሰርቷል። ሁለተኛ ቅድመ የትምህርት ማህበረሰቡ ጋርም ውይይት የማድረግ ስራዎች ተሰርቷል። ከማህበረሰቡ ጋር ማለት ነው፣ ከእርሰ መምህራን ጋር፣ ከመንግስትና ከግል ትምህርት ቤት ካሉት ጋር በምን መንገድ መሄድ አለበት የሚለውን ነገር ቅድመ ዝግጅት የማድረግና የመነጋገር የመወያየት ስራ እያደረግንበት ያለው። ቅድም ስገልጸው እንደነበረ የትራፊክ ፖሊስ ብቻ ወይም የትራንስፖርት ተቆጣጣሪ ብቻ ይወጣዋል ማለት አይደለም፣ የትምህርት ማህበረሰቡ ማገዝ ስላለበት ማለት ነው። ስለዚህ የቅድመ ዝግጅት ስራዎች እነዚህን ከሰራን በኋላ እንግዲህ ትናንትና ትምህርት ተጀምሯል። ይሄ በሚሆንበት ጊዜ በ11ዱም ክፍለ ከተማ ተሽከርካሪን በመጠቀም በጎዳና ላይ የማስተማር ስራ ወይም ግንዛቤ የመፍጠር ስራ ነው። አንደኛ ፍሰቱ እንዳይታወቅ፣ ሁለተኛ ደግሞ ተማሪዎች ወደ ትምህርት ቤት በሚሄዱበት ጊዜ የትራፊክ አደጋ እንዳይደርስባቸው ጥንቃቄ እንዲያደርጉ የግንዛቤ ማስጨበጫ ስራዎች ነው ስንሰራ የነበረው። ትናንትና አይታችሁ ከሆነ እንግዲህ በሁሉም ክፍለ ከተማ ደረጃ የቅድመ ዝግጅት አድርገን ስለነበረ፣ ሁለተኛውንም ለተማሪዎች ብሮሹሮችን በመስጠት ጥንቃቄ እንዲያደርጉ በመንገድ እንዴት መሻገር እንዳለባቸው ማለት ነው። በተመሳሳይም ደግሞ ሁሉም ትምህርት ቤቶች ባንደርስም በሚመለከተው አካል ትምህርት ቤቶች ላይ በመሄድም ግንዛቤ መፍጠር ስራዎች የተሰሩበት ሁኔታዎች አሉ ማለት ነው። ከዛ ውጪ የቁጥጥር ስራ ነው። የቁጥጥር ስራ ስንል እንግዲህ አሽከርካሪዎች ደርበው ተማሪዎችን የመጫን
ደርቦ ተሽከርካሪ ላይ በመደረብ መቆም ለትራፊክ አደጋ በሚሆን ደረጃ የሚቆምበት ሁኔታዎች አሉ ማለት ነው። ስለዚህ አሽከርካሪዎች ላይ አንደኛ ግንዛቤ በመፍጠር ሁለተኛ ደግሞ ጥብቅ ቁጥጥር ወይም የህግ ማስከበር ስራዎችን የመስራት ስራ ነው ትናንትና ስንሰራ የነበረው ማለት ነው። ከዛ ውጪ ከባለድርሻ አካላት ጋር ተቀናይቶ መስራት ነው። ደንብ ማስከበር እዚህ ላይ ትልቅ አስተዋጽኦ ያደርጋል። ምክንያቱም የመንገድ ላይ ንግዶችን አሉ፣ እነሱን በመከልከል የትራፊክ እንቅስቃሴ የተሳለጠ እንዲሁም የትራፊክ ማኔጅመንት አመራርና አባሎች እንዲሁም ደግሞ አጋዣል በጎ ፈቃደኞች ትልቅ ድርሻ አላቸው ማለት ነው። ስለዚህ እነዚህ ነገሮች አቀናይተን የትራፊክ ፍሰቱ ጤናማ እንዲሆን እንዲሁም ደግሞ አደጋውን ለመከላከል ከቅድመ ዝግጅት እስከ ትናንትናዋ ድረስ እየተሰራ ያለበት ሁኔታ ነው ትኩረት ተደርጎ ማለት ነው። አሽከርካሪዎች፣ ተማሪዎችና ወላጆች እንግዲህ ሊወጡት የሚገባውን ሚና ልናነሳ ወደናል። በተለይም የትራፊክ አደጋ እንደ ሀገር ሰው ህይወትን በመቅጠፍ የንብረትን በማውደም ከባድ ጉዳትን እንደሚያደርስ ይታወቃል። ና ያሳለፍነው ዓመት ላይ በተማሪዎችም ላይ ጭምር የደረሱ የምናስታውሳቸው አሳዛኝ የትራፊክ አደጋዎች ነበሩ። እነዚህ አይነት አደጋዎች እንዳይደገሙ ወይም ደግሞ መጠናቸው እንዲቀንስ ለማስቻል ምን መደረግ መቻል አለበት? በወላጆች በኩል በተለይ እንደ አዲስ ገቢ ወደ ትምህርት ቤት የሚሄዱ ተማሪዎች፣ ህጻናት ይኖራሉ። እነዚህንም አብረው እስኪ ቢያነሷቸው መልካም። እንግዲህ ትልቁ ነገር ወደ አሽከርካሪዎች ልምጣ። ትልቁን ድርሻ የሚይዙትም አሽከርካሪዎች ስለሆነ ድርብ ኃላፊነትም ስላለባቸው ስለዚህ አሽከርካሪዎች በመንገድ ላይ በሚንቀሳቀሱበት ጊዜ ኃላፊነት በተሞላ መንገድ ሰዎችን ይዞ እንደሚንቀሳቀስ ትኩረት አድርጎ ሙያዊ ኃላፊነቱን ሊወጣ ይገባል። በሚያሽከረክርበት ጊዜ ማለት ነው። እንግዲህ የሰው ልጅ ተፈጥሮን ገድቦ ኃይል እያመነጨ ነው። ተፈጥሮን ገድቦ ሰብል አምርቶ ፍሬ እያፈራ ነው። ስለዚህ አሽከርካሪዎችም ራሳቸውን ከፍጥነት በመገደብ አሽከርካሪዎች ራሳቸውን ከጠጥቶ ማሽከርከር በመገደብ ትልቅ ሙያዊ ኃላፊነታቸውን በመወጣት የትራፊክ ፍሰቱ የተስተካከለ እንዲሆን የትራፊክ አደጋውን ለመከላከል ትልቅ ኃላፊነት አለባቸውና ይህንን ይዘው መንቀሳቀስ ይኖርባቸዋል ማለት ነው። ተማሪዎች ላይ ስንመጣ እንግዲህ የነገ ሀገር ተረካቢ ነው ተማሪዎች። ስለዚህ ከነሱ ሀገር ብዙ ነገር ትፈልጋለች፣ ህዝብ ከነሱ ብዙ ነገር ይፈልጋል፣ ቤተሰብ ብዙ ነገር ይፈልጋል ማለት ነው። ስለዚህ በመንገድ ላይ በሚንቀሳቀስበት ጊዜ ዛሬን ብቻ ሳይሆን ነገንም አስቦ የትራፊክ አደጋን በተከላክሎ ትምህርቱን በመማር አስተዋጽኦ ማድረግ ይኖርበታል ማለት ነው። እንግዲህ ወላጆች ላይ ስንሄድ ድርብ ኃላፊነት ትልቅ ኃላፊነት አለባቸው ብዬ አስባለሁ። አንደኛ ከሰዓት ጀምሮ ማለት ነው። አንዳንድ ጊዜ ቤት ላይ ሰዓትን ያጠፉና ፈጥነው ለመውጣት የራሳቸውን ጥፋቶች ሰዓትን እንትን ለማለት ተሽከርካሪ ላይ ከመግባት እና ከመውጣት አንጻርም ሰፊ ክፍተት አለው ማለት ነው። ስለዚህ ተማሪዎችን ወደ ትምህርት ቤት በሚወስዱበት ጊዜ ወይም ከትምህርት ቤት በሚያስወጡበት ጊዜ ጥንቃቄ ሊያደርጉ ይገባል። እነሱም በመንገድ ላይ በሚጠቀሙበት ጊዜ የትራንስፖርት ወይም የትራፊክ ደንብና መመሪያዎችን አክብረው በመንቀሳቀስ እንዲሁም ደግሞ ለተማሪዎች ቤታቸው ላይ ግንዛቤ በመፍጠር አስተዋጽኦ ሊያደርጉ ይገባል ማለት ነው። የመሰናበቻ ጥያቄ ለሰነዝር ነው። በተለይም አንደኛው የትራንስፖርት ችግርን ይፈጥራል ተብሎ የሚታሰበው አሽከርካሪዎች ገንዘቦችን ጨምረው ህዝቡን ለመጫን ሲሉ አንዳንድ ጊዜ የትራፊክ ፍሰቱ ላይ መጨናነቅ እስኪፈጠር ድረስ ሳያሽከረክሩ ወይም ደግሞ የአጭር ርቀት ጉዞዎችን ብቻ የሚያደርጉበት አግባብ ይስተዋላል። እዚህ ላይ ያለው ቁጥጥር ምን ያክል በጥብቅ የሚታይ ነው? ጥቆማ ስጡን ይባላል። ሰዎች ከሹፌሮች ጋር ሰጣ ገባ ውስጥ ገብተው ያልተገቡ ድርጊቶችን ሲያስተውሉ ጥቆማ ይሰጣሉ እና እነዛ የሚሰጡ ጥቆማዎችን በትክክል ወስዶ እርምጃ ወስዶ የትራፊክ ፍሰቱ እንዲሳለጥ በማድረግ ረገድ በእነዚህ ሁለት ጉዳዮች ላይ አጠር አድርገው ያሳውቃል። መልካም። እንግዲህ በአጠቃላይ በሀገር ደረጃ ከጳጉሜ 1 እስከ መስከረም 25 ድረስ የትራፊክ አደጋን መከላከል አለብን ተብሎ ንቅናቄ ተጀምሯል። ከነዚህ መካከል አንዱ የቅድም ስገልጸውም እንደነበረው የህግ ቁጥጥር ወይም የህግ ማስከበር ነው ማለት ነው። ለትራፊክ አደጋ መንስኤ ከሚባሉት ውስጥ እንደነዚህ አይነት ነገሮችን ከታሪፍ በላይ ማስከፈል፣ ርቀትን እያቆራረጡ መጫን ትኩረት አድርገን እየሰራን ያለንበት ሁኔታዎች አሉ። ምናልባት ሁሉም ላይ ተደራሽ ነው የሚቀር ነገር ይኖራል። ስለዚህ የሚመጡ ጥቆማዎችን ተቀብለን ደግሞ ተግባራዊ ለማድረግ ሁሌም ዝግጁ ነን። ክፍተቶች ይኖራሉ። ክፍተቶችን ግን ለማረም ሁሌም እየተዘጋጀን ያለንበት ሁኔታዎች አሉ። አሁንም ግን እዚህ ላይ መያዝ ያለበት ተገልጋዩም ህብረተሰብ መታገል ይኖርበታል። ለእኛም ጥቆማዎችን መስጠት ይኖርብናል። አብዛኛውን ጊዜ ግማሹ ይታገላል፣ ግማሹ ደግሞ ተሎ መድረስ ነው የምፈልገው የሚል ሀሳቦች የሚሄዱበት ሁኔታዎች አሉ። አሁን ግን ይህንን ለመቅረፍ የትራንስፖርት የተሰማሩ አሽከርካሪዎችን አቁመን ሁላ እየጠየቅን ያለንበት ሁኔታዎች አሉ ማለት ነው። ከዚህ በፊት ጥቆማዎች ብቻ ሲመጡ ነበር። አሁን ግን በምን መንገድ ተደራሽ መሆን አለብን፣ ስለዚህ አቁመን መጠየቅ አለብን የሚለውን ነገር ይዘን እየሄድን ያለንበት ሁኔታዎች ነው ያሉ ማለት ነው። እንግዲህ 2015 ደግሞ በከተማችን ላይ ያለውን ጤናማ የሆነ የትራፊክ ፍሰት
እንዲኖር በማድረግ የትራፊክ አደጋውን ለመከላከል ሰፊ ስራዎች እየሰራን ያለንበት ሁኔታዎች ነው። አንዱም የህግ ማስከበር ወይም የቁጥጥር ስራችንን አጠናክረን እንቀጥላለን የሚል እንትና ይዘን እየሰራን ያለው። መልካም ነው። በጣም ነው የምናመሰግነው። በአዲስ አበባ ፖሊስ ትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ዲቪዥን ኃላፊ ኢንስፔክተር ሰለሞን አዳና እዚህ ድረስ መጥተው ለሰጡ ማብራሪያ እጅግ አድርገን ነው አመሰግናለን። ከትራፊክ አደጋ የጸዳ አመት ይሁንልን ብለናል።